ባለፈው ሳምንት በኦሮሚያ ክልል አጋጥሞ ከነበረው ግጭትና ጥቃት ጋር በተያያዘ 359 ሰዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን አስታወቀ። በአሁኑ ወቅት በኦሮሚያ ያለው ሁኔታ እየተረጋጋ መምጣቱን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል ከፍያለው ተፈራ ለቢቢሲ ተናግረዋል። ኮሚሽነር ጄኔራሉ እሁድ ዕለት የሟቾች ቁጥር 67 እንደሆነ መናገራቸውን አስታውሰው ከዚያ ወዲህ በግጭቱ ሳቢያ የሞቱ ሰዎች አለመኖራቸውን ገልጸዋል። በአብያተ ክርስቲያኖቿና በምእመኖቿ ላይ ጥቃት እንደተፈጸመ የገለጸችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ኃላፊ የሆኑት መልአከ ሕይወት አባ ወልደ ኢየሱስ ሰይፉ በበኩላቸው 60 የሚደርሱ የእምነቱ ተከታዮች ባለፈው ሳምንት ባጋጠመው ሁከት መገደላቸውን ተናግረዋል። አክለውም ከእሁድ ወዲህ በሞጆ ከተማ አንድ ሰው፣ በባሌ ሮቤ ደግሞ ሁለት ሰዎች ተገድለው መገኘታቸውንና የሰዎቹ ግድያ ከግጭቱ ጋር የተያያዘ ይሁን በሌላ ምክንያት እስካሁን ባለመታወቁ የማጣራት ስራዎች እየተሰሩ መሆኑን አመልክተዋል። ኮሚሽነር ጄኔራል ከፍያለው ሕይወታቸውን ካጡ ሰዎች 80% 54ቱን ሰዎች ማለታቸው ነው የሞቱት በርስ በርስ ግጭት እንደሆነና የተቀሩት ደግሞ ከጸጥታ አስከባሪ ጋር በነበረው ግጭት ሕይወታቸውን ያጡ መሆናቸውን ጠቅሰው ከተቃውሞ ሰልፉ ወደ ሃይማኖታዊ መልክ ወዳለው ግጭት በተቀየረ ሁከት ከፍተኛ ጉዳት የደረሰበት ይሄኛው አካል ነው ወይንም ያኛው ነው ማለት አይቻልም ብለዋል። የኦርቶዶክስ ቤተ ክርስቲያን የሞቱብኝ ምእመኖች ቁጥር 60 ነው ማለቷን ተከትሎ ኮሚሽነር ጄኔራል ከፍያለው እንዲህ አይነት መረጃ እንደሌላቸውና በክልሉ ውስጥ የሚፈጠረውን የምንቆጣጠረው እኛ ሆነን ሳለ እነሱ ይህን መሰል መረጃ ከየት እንዳመጡ የምናውቀው ነገር የለም ሲሉ ምላሽ ሰጥተዋል። የፖሊስ ኮሚሽነሩ ጨምረው እንደተናገሩት ሰሞኑን በነበረው ግጭት ጉዳት የደረሰባቸው 3 የእምነት ቤቶች ብቻ መሆናቸውን፣ እነሱም በአዳማ ከተማ አንድ መስጊድ፣ ከአዳማ ወጣ ብለው በሚገኙ ገጠራማ ስፍራዊ ደግሞ አንድ የፕሮቴስታንት ቤተ ክርስቲያን እና ሌላ አንድ ግንባታው ገና እየተጀመረ ያለ የኦርቶዶክስ ቤተ ክርስቲያን እንደተቃጠሉ ጠቅሰዋል። ከሰሞኑ የተከሰተውን ግጭት ኦሮሚያ ፖሊስ ፈጥኖ መቆጣጠር ላይ ድክመት አሳይቷል በሚባለው ትችት ላይ የኦሮሚያ ፖሊስ ግጭቱን ለመቆጣጠር ሕይወት እስከ ማጣት የደረሰ መስዋዕትነት መክፈሉን በመግለጽ አስተባብለዋል። ይሁን እንጂ በሁሉም ስፍራዎች የወጡት የተቃውሞ ሰልፎች ከአቅም በላይ የሆኑ እንደነበሩ ያልካዱት የፖሊስ ኮሚሽነሩ ከሌሎች የመንግስት ጸጥታ አካላት ጋር በመሆን ግጭቱ አሁን ወደ ደረሰበት ደረጃ እንዲወርድ ከፍተኛ አስተዋጽኦ ያበረከተው ግን የኦሮሚያ ፖሊስ መሆኑን ተናግረዋል። በመጨረሻም ኮሚሽነር ጄኔራል ከፍያለው ተፈራ በኦሮሚያ ፖሊስ አባላት በተኮሰ ጥይት ሰዎች መገደላቸውን አምነው ይህም ክስተት የተፈጠረው በአምቦ ከተማ መሆኑንና ድርጊቱን የፈጸሙትም በአስቸኳይ በቁጥጥር ስር ውለው የወሰዱት እርምጃ ተመጣጣኝ ነው ወይ፣ ይህን እርምጃ እንዲወስዱ ያስገደዳቸው ሁኔታ ምን ነበር የሚሉት ጉዳዮች ላይ ምርመራ እየተካሄደባቸው ስለሆነ ጥፋተኛ ሆነው ከተገኙ ከተጠያቂነት አያመልጡም ብለዋል።